ከሀገር ውስጥና ከውጭ ያገኘናቸውን አዳዲስና ወቅታዊ የቢዝነስ መረጃዎች የፋይናንሰር ፑል ላይ እንዲሁም የንግድ እንቅስቃሴ ላይ ትኩረቱን የሚያደርጋው ኢትዮ ቢዝነስ ዛሬ የብሔራዊ ባንክ በቅርቡ ያወጣውን የባንኮችን ካፒታል በተመለከተ ሰፋ ያለ ዘገባ አዘጋጅተናል። ዲያስፖራው የፍጆታ ሸቀጦች አቅርቦት ላይ እንዲሰማራ ስለመጠየቁ ዘመናዊ የግብር ስርዓት ግብር ማለትም ግብር ከፋዮች ኢታክስ ቴክኖሎጂ ተጠቃሚ ስለመሆናቸው በአፍሪካ ግብርናውን ለማዘመን የሚደረገውን ጥረት ያግዛል የተባለ ስምምነት ስለመፈረሙ የምስራቅ አፍሪካ ማህበረሰብ ሀገራት በቱሪዝም ዘርፍ 4.8 ቢሊዮን ዶላር ኪሳራ እየደረሰባቸው ስለመሆኑና ሌሎችም ከሀገር ውስጥና ከውጭ ያገኘናቸውን የቢዝነስ መረጃዎችን በስፋት ተመልክተናል። አብራችሁ ቆይታም ማድረገው ሰብሎንጌል ይልቃል ነኝ። በዝርዝር መለሳለሁ። ከሀገር ውስጥ ባገኘነው የቢዝነስ መረጃችን እንጀምራለን። ቀዳሚ የምናደርገው ደግሞ በቅርቡ የብሔራዊ ባንክ ያወጣውን የባንኮችን ካፒታል በተመለከተ ዘርዘር ያለ ፕሮግራም ይዘናል ማለት ነው። በአሁኑ ወቅት በኢትዮጵያ 2 የመንግስትና 17 የሚሆኑ የግል ባንኮች በስራ ላይ ይገኛሉ። ከ20 የማያንሱ ባንኮች ደግሞ በመስረታ ሂደት ላይ ነው የሚገኙት። በሀገራችን የግል ባንክ ታሪክ የመጀመሪያው የግል ባንክ የማቋቋሚያ የካፒታል መጠን 10 ሚሊየን ብር ሲሆን በወቅቱም ቁጥራቸው ውስን የሆኑ ባንኮች ወደ ዘርፉ እየተቀላቀሉ የነበረበት ጊዜ ነው። ብዙም ሳይቆይ ሁለተኛው መመሪያ ከ10 ሚሊየን ብር ወደ 75 ሚሊየን ብር ከፍ እንዲልም ተደርጓል። በርካታ ባንኮች እየተመሰረቱበት የነበረውና ሶስተኛው የግል ባንኮች ማቋቋሚያ ካፒታል ዝቅተኛ የመመስረቻ ካፒታል ማሻሻያ ወደ 500 ሚሊየን ብር ከፍ ተደርጎ ነበረ። በአሁኑ ወቅት በሀገራችን ቁጥራቸው ቀላል የማይባሉ አዳዲስ ባንኮች በመስረታ ሂደት ላይ ሲሆኑ የኢትዮጵያ ብሔራዊ ባንክ አዲስ ዝቅተኛ የግል ባንክ ማቋቋሚያ መመሪያ ይፋም አድርጓል። የኢትዮጵያ ብሔራዊ ባንክ መመሪያም የባንክ መመስረቻ ዝቅተኛ የካፒታል መጠን ከ500 ሚሊዮን ብር ወደ 5 ቢሊዮን ብር እንዲሆን የሚደነግግ ሲሆን በተሻሻለው መመሪያ መሰረትም በስራ ላይ የሚገኙ ባንኮች በአምስት ዓመታት ውስጥ መስፈርቱን እንዲያሟሉ ሲያዝ፣ ለአዲሶችና በምስረታ ላይ የሚገኙ ደግሞ በሰባት ዓመታት ውስጥ አሟልተው እንዲያጠናቀቁም ይላል። እንዲሁም ነባሩን ዝቅተኛ የመመስረቻ ካፒታል መመሪያ ከወጣበት ጊዜ ጀምሮ በስድስት ወራት ውስጥ የማሟላት ግዴታም ተጥሎባቸዋል። ታዲያ አዲሱ መመሪያ ጋር ተያይዞም የተለያዩ አስተያየቶች እየተሰጡ ይገኛል። አንድም ከቅርብ ጊዜ ወዲህ በርካታ ቁጥር ያላቸው አዳዲስ ባንኮች በምስረታ ሂደት ላይ ሲገኙ መመሪያው ፈታኝ እንደሚሆንባቸውም ይነሳል። በሌላ በኩል መመሪያው ጠንካራና ተወዳዳሪ ባንኮች እንዲቋቋሙ ስለሚያስችል ዘርፉን የሚደግፍ እንደሆነም ይነገራል። ይህንን በተመለከተ ጥላሁን አያሌው የሚከተለውን ዘገባ አዘጋጅቷል። ባንኮች በቂና አስተማማኝ የካፒታል አቅም ሲኖራቸው ዘርፉ የሚጠይቀውን አገልግሎት በተሟላ ሁኔታ እንዲሰጡ ያስችላቸዋል። የኢትዮጵያ ብሔራዊ ባንክ ይፋ ያደረገው አዲሱ የባንክ መመስረቻ መመሪያ ለሀገራችን ባንኮች ጠቀሜታ እንደሚኖረውም በአብዛኛው እየተነሳ ይገኛል። መመሪያው የሀገራችን ባንኮች የተሻለ አቅም እንዲኖራቸውና በዘርፉ የነቃ ተሳትፎ እንዲያደርጉ ያግዛልም ተብሏል። እኔ እንደ ባንክም በሴክተር ውስጥም እንዳለ ተዋናይ ስመለከተው በበጎ መልኩ ነው የምመለከተው። ይህን የምልበት ምክንያት አንደኛ የባንኮች ካፒታል ለባንኮች ብቻ ሳይሆን ለክፍለ ኢኮኖሚው ህልውና በጣም ወሳኝ ነው። 500 ሚሊየን እኮ ዛሬ ለአንድ ተበዳሪ የምናበድረው ብድር ነው ማለት። ኢኮኖሚው ያፈራቸው ባለሀብቶች ይህንን ዲማንድ እያደረጉ ነው፣ እየፈለጉ ነው ያሉት ማለት ነው። ስለዚህ በ500 ላይ ብቻ ተመርኩዞ መሄዱ እኔ አግባባ ነው ብዬ አላስብም። በተለይ አሁን ካለው የውድድር ማደግ ኢኮኖሚው እየፈለገ ካለው ፍላጎት አኳያ ጥሩ ተዋናይ ሆነን ለመወዳደር ለመገኘትም አገልግሎቱን በሚፈለገው መሰረት ለመስጠት ስጋቶችን በደንብ ተቋቁመን ለማለፍ ካፒታል በጣም ወሳኝ ነው ብዬ አምናለሁ። የዚህ መመሪያ መምጣት ለጃኖ ባንክ ብቻም አይደለም፣ በምስረታ ላይ ላሉት ነገሮች ለባንኮች መልካም አጋጣሚም መጥፎም ነገር ሊገጥማቸው ይችላል ብለን ነው የምናስበው። መልካም አጋጣሚነቱ ምንድን ነው? ከዚህ በኋላ በ5 ቢሊዮን ብር ነው መነሻ ካፒታል ባንክ መመስረት የሚቻለው።
ስለዚህ የባንክ ሸር ያልገዙ ሰዎችና የባንክ ባለቤት መሆን የሚፈልጉ ሰዎች አይ ቲንክ በፍጥነት ብዙዎቹ ባንኮችም ላይ እኛም ጋር ሸር በመግዛት ባለቤት መሆን ወደዛ ሊከድ ይችላል ብለን እናስባለን። ይሄም ማይሳካ ከሆነ ግን አይዘር ባንኮቹ ራሳችን መርጅ እናደርጋለን ወይም ብሔራዊ ባንክ ሊወስድ የሚችለው እንትን እንቀበላለን ማለት ነው። አሁን ያለውን ሁኔታ ተቋቁመን ሸራችንን በጣም ትንሽ ነው የሚቀረን ያለው ወደ 500 ሚሊዮን ለመድረስ። ስለዚህ ባጭር ጊዜ ውስጥ አማልተን ከ6 ወር በፊት እንጨርሳለን፣ በ3 ወር ጊዜ ውስጥ ጨርሰን እንገባለን ብለን ነው እኛ ያሰብነው ያለነው። ምንም እንኳን የኢትዮጵያ ብሔራዊ ባንክ ዝቅተኛ የባንክ መመስረቻ ካፒታል ወደ 5 ቢሊዮን ብር ከፍ ማድረጉ ለዘርፉ እድገት በጎ አስተዋጽኦ ያለው ቢሆንም ጭማሪው ግን እየተጋነነ ስለመሆኑ የምጣኔ ሀብት ባለሙያ የሆኑት አቶ መስፍን ነመራ ይናገራሉ። ይህም አዲሱ መመሪያ በተለይም ለጀማሪ ባንኮች ፈታኝ እንደሚሆንባቸውም ነው የገለጹት። እኔ ተቃውሞ የለኝም በእንትሩ አወጣጥ ላይ፣ ግን በአንድ ጊዜ ከ500 በ10 ጥፍ አባስቶ 5 ቢሊዮን ማድረጉ ተፈላጊነቱ አይታየኝም። ብሔራዊ ባንክ እንግዲህ አውጪዎች ያሉት ባንኮቹን ለማጠናከር ነው ነው። እኔ ደግሞ ማየው አዳዲሶቹን ባንኮች መፈጠር በጣም ያስቸግረዋል። የባንክ ካፒታል ማለት የባንክ ጥንካሬን የሚያሳይ ብቸኛው መስፈርት አይደለም። እንደ ሾክ አብዘርቨር የምትጠቀሚበት ለእድገት የምትጠቀሚበት ነገር ነው እንጂ ባንኮች ካፒታላችን አይደሉም የሚያበድሩት። ከተቀማጭ ተሰበሰበውን ወደ ተበዳሪ የሚያበድሩት እና እኔ ትንሽ ይጎዳል ብዬ ነው የማስበው። እንደውም ይሄ ባንኪንግን የማስፋፋቱን ነገር የኢትዮጵያ ብሔራዊ ባንክ አዲስ ያወጣው መመሪያ የወጣበት ዋና ዓላማ ባንኮች ሲቋቋሙና በስራ ላይ የሚገኙ ባንኮችም በአስተማማኝ የካፒታል መጠን ስራቸውን እንዲያሳልጡ ለማስቻልና ችግር በሚገጥምበት ወቅትም በአስቸኳይ ከችግራቸው መውጣት እንዲችሉ አቅም ይፈጥርላቸዋልም ብሏል። ዓላማውን በተመለከተ እንግዲህ እንደሚታወቀው ባንኮች ካላቸው የስራ ባህሪ አንጻር በለት በለት በሚያደርጉት የስራ ክንውን ለተለያዩ ስጋቶች ወይም ቢዝነስ ሪስኮች ወይም ደግሞ አደጋዎች ተጋላጭ ናቸው። ስለዚህ እነዚህ ደግሞ በተለይ ፋይናንስ ሴክተር ወይም ደግሞ ባንኩ በየጊዜው የሚያጋጥሟቸው ሪስኮች አይነታቸውን መልካቸውን እየቀያየሩና እየተጠናከሩ የሚመጡበት ሁኔታ ነው ያለው። ስለዚህ ከዚህም አንጻር ባንኮች እነዚህን የሚያጋጥሟቸውን አደጋዎች በአግባቡና በተሻለ መልኩ ለመቆጣጠር ወይም ደግሞ ማኔጅ ለማድረግ እንዲችሉ ከማድረግ አንጻር የተጠናከረ ወይም ደግሞ ጥሩ የሚባል የካፒታል ቤዝ ሊኖራቸው ያስፈልጋል ማለት ነው። ስለዚህ ይህ ካልሆነ ወይም ደግሞ ባንኮች የተጠናከረ ወይም ደግሞ ጥሩ ሊባል የሚችል የካፒታል መጠን ከሌላቸው አንደኛ ስራቸውን ጤናማና አስተማማኝ በሆነ መልኩ መተግበር አይችሉም። ሁለተኛም እነዚህ አደጋዎች በሚያጋጥሙበት ጊዜ ላልተፈለገ ጉዳት በተለይ ደግሞ የገንዘብ አስቀማጮችን ደህንነት ሊጎዳ በሚችል ሁኔታ ላልተገባ አደጋ ሊጋለጡ ይችላሉ ማለት ነው። ስለዚህ ባንኮች ካላቸው የስራ ባህሪ አንጻር የሚያጋጥሟቸውን የተለያዩ የቢዝነስ ሪስኮች ለምሳሌ የክሬዲት ሪስክ የምንለው አለ፣ የሊኩዲቲ ሪስክ፣ ማርኬት ሪስክ እና የመሳሰሉት ሪስኮች በሚያጋጥሙበት ጊዜ እነዚህን ሊያጋጥሙ የሚችሉ አደጋዎች ያለምንም መንገራገጭ በራሳቸው አቅም አብዞርቭ አድርገው ጤናማ ሆነው እንዲቀጥሉ ከማስቻል አንጻር ትልቅ ጠቀሜታ ይኖረዋል እና አንደኛውና ትልቁ ዓላማ ይሄ ነው። ካላቸው አደጋ ተጋላጭነት ጋር ተመጣጣኝ ፕሮፖርሽናል የሆነ የካፒታል መጠን እንዲኖራቸው ማድረግ ማለት ነው። ብሔራዊ ባንክ ያወጣውን አዲሱን አነስተኛ የባንክ ማቋቋሚያ ካፒታል ማሟላት የሚችሉት ባንኮች ውስን ባንኮች ናቸው። የኢትዮጵያ ብሔራዊ ባንክ ባንኮችን የሚያበረታታ አሰራሮችን ማካተቱን ገልጾ፣ ነገር ግን በምስረታ ላይ ያሉም ሆነ አዳዲሶቹ እንዲሁም ነባሮቹ ባንኮች አዲሱን መመሪያ መስፈርቱን ማሟላት ካልቻሉ ሊወሰዱ የሚችሉ አማራጮች እንዳሉም አስታውቋል። አሁን መመሪያው 3 አይነት የባንኮችን ታሳቢ አድርጓል። አንደኛ ኦሬዲ አሁን ብሔራዊ ባንክ ፈቃድ ሰጥቷቸው ስራ ላይ ያሉ ባንኮች በአምስት ዓመት ጊዜ ውስጥ ይህንን የሚፈለገውን 5 ቢሊዮን ብር ካፒታል ማሟላት እንዳለባቸው ያስቀምጣል። በሁለተኛ ደረጃ ደግሞ በምስረታ ላይ ያሉና ባንክ ለመመስረት የሚያስፈልገውን 500 ሚሊዮን ብር ሰብስበው የምስረታ ጉባኤያቸውን አከናውነው ለብሔራዊ ባንክ ፈቃድ አፕላይ ያደረጉ ባንኮች ደግሞ አሉ። እነሱ እንደዚሁ በሰባት ዓመት ጊዜ ውስጥ ይህንን አሁን አዲስ የሚፈለገውን አዲሱን የካፒታል መጠን 5 ቢሊዮን ብር እንዲያስቀምጡ ወይ ደግሞ ካፒታላቸውን ወደዛ ከፍ እንዲያደርጉ ይሄ መመሪያ ያዛል። ከዛ በመለስ ግን ቅድም እንደተባለው በርካታ ባንኮች አሉ፣ ከ20 በላይ የሚጠጉ
ገና አሁን ከህዝቡ አክሲዮን በማሳባሰብ ላይ ያሉ ባንኮች አሉ። ስለዚህ ከዚህ በቀደም የነበረው ተመክሮ ምንድነው? መመሪያው አውትራይት ኢፌክቲቭ እንዲሆን ነው የተደረገው። ከዚህ በፊት 2011 ላይ የባንኮች የካፒታል መጠን ወደ 500 ሚሊዮን ብር ከፍ እንዲል ሲደረግ ከዛ ጊዜ ጀምሮ 500 ሚሊዮን ሁሉም በመስራታ ላይ ያሉ ባንኮች ላይ ተፈጻሚ እንዲሆን የተደረገው። አሁን ላይ ግን ያለውና ትልቁ ለውጥ ምንድነው? ቀደም የተባለውን ነገር በተለይ ባንክ ለመመስረት አክሲዮኖችን ለህዝቡ እየሸጡ ያሉትን በመስራታ ላይ ያሉ ባንኮች ታሳቢ ያደረገ ነው። ይህም የሚባልበት ምክንያት ምንድነው? መመሪያው ለነዚህ አካላት 6 ወር ጊዜ ገደብ ሰጥቷል። ስለዚህ አሁን በመስራታ ላይ ያሉና አክሲዮን እየሸጡ ያሉ ባንኮች ይሄ መመሪያ ኢፌክቲቭ ከሆነበት ጊዜ ጀምሮ በ6 ወር ጊዜ ውስጥ 500 ሚሊዮን ብር ማሳባሰብ ከቻሉ በዚህ 500 ሚሊዮን ብር ባንክ እንዲያቋቁሙ ይፈቀድላቸዋል ማለት ነው። ኦኬ። ከዛ በኋላ ደግሞ ልክ እንደ ሌሎቹ ደግሞ በሂደት በ7 አመት ውስጥ ይሄን 5 ቢሊዮን ብር እንዲያሟሉ ይደረጋል። ስለዚህ ዋናው ጉዳይ ምንድነው? አሁን በመስራታ ሂደት ላይ ያሉ ባንኮች በተሰጠው ጊዜ ገደብ ውስጥ በ6 ወር ጊዜ ውስጥ የሚያስፈልገውን 500 ሚሊዮን ብር ከህዝቡ ሰብስበው ጠቅላላ ጉባኤያቸውን አድርገው ለብሔራዊ ባንክ አፕላይ ካደረጉ እና በዛ መሰረት ባንክ እንዲሆን ይፈቀድላቸዋል። በጊዜ ሂደት ደግሞ ካፒታላቸውን ወደሚፈልገው 5 ቢሊዮን ደግሞ እንዲያደርሱ ይደረጋል ማለት ነው። ስለዚህ ልዩ ሆነ አትኩሮት ተሰጥቷቸዋል። ይህንን ማድረግ ካልቻሉና በ6 ወር ውስጥ የሚፈልገውን 500 ሚሊዮን ብር ሰብስበው ጠቅላላ ጉባኤ አድርገው አፕላይ ማድረግ ካልቻሉ ያው ባንክ መሆን አይችሉም ማለት ነው። እንደ ማንኛውም ባንክ ወደፊት በጊዜ ሂደት አቅማቸውን አጠናክረው የሚፈልገውን 5 ቢሊዮን ብር ሲያሟሉ ወደ ባንክ ስራ እንዲገቡ ይሆናል ማለት ነው። ስለዚህ ይሄ ነው። ሌላው አማራጮች አሏቸው። ለምሳሌ አሁን ስራ ላይ ያሉ ሳይሆን ካፒታል በመሸጥ ላይ ያሉ ባንኮች አሉ። እነሱ 500 ሚሊዮን በ6 ወር ጊዜ ውስጥ ማሟላት አንችልም የሚል ሳቤ ካላችሁ ምን ማድረግ ይችላሉ? እርስ በርስ መቀላቀል ይችላሉ። ምን ማለት ነው? አሁን በመስራታ ላይ ያሉ ባንኮች አክሲዮን የሸጡላቸውን ባለ አክሲዮኖች ወደ አንድ በማምጣት ይህንን የ500 ሚሊዮን ብር ካፒታል የማሟላት እድል መመሪያው ሰጥቷል። ስለዚህ በራሳቸው ብቻ 500 ሚሊዮን በ6 ወር ውስጥ እንደማያሟሉ ካሰቡ ከሌሎች አሁን በመስራታ ላይ ካሉ ባንኮች ጋር መርጃ አድርገው 500 ሚሊዮን ብሩን አሟልተው ባንክ የመሆን እድል አላቸው። ስለዚህ መመሪያው በርካታ የሆኑ እድሎችን ሰጥቷል እና በዛ አግባብ ነው የወጣው ማለት ነው።